ሰላም ሰላም የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች የእግዚአብሔር ሰው ነብይ ደረሰነኝ እንደምን አላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ እግዚአብሔር ይባርክ የፊታችን ሐምሌ 29 አርብ ከምሽቱ 3 ሰዓት የ400 ቁጥር በረከት የምንሰማበት ታላቅ የቀጥታ ስርጭት አለ በዚህ የቀጥታ ስርጭት እግዚአብሔር በአመቱ መጨረሻ የመጨረሻው blessing when last month last year በረከት የመጨረሻው አመት የመጨረሻው ወር በረከት እግዚአብሔር አምላክ ለያንዳንዳቸው የማድረግበት ጊዜ ነው እንደምታቆት በ400 ቁጥር በረከት 400 ቁጥር ላይ 400 ብር ዘርተው ሚሊዮኖች ብዙ ሰዎች እግዚአብሔር አምላክ በሮችን ከፍቶላቸዋል የታሰሩ ተፈተዋል እግዚአብሔር አምላክ ብዙዎችን በብዙ የምድር በረከት ባርኳቸዋል በገንዘብ ተባርከዋል በቁስ ተባርከዋል በመንፈስ ተባርከዋል ምስክርነቶቻቸውን እንዳያችሁት ልክ እንደዚሁ ብዙ አስደናቂ ነገሮች ሆነውላቸዋል በምን እግዚአብሔር አምላክ በተናገረው በዚህ በ400 ቁጥር በኤክሶዶስ ወይም በዘጸአት ቁጥር ላይ ዘር የሚዘራውን እኔ በሰማይ ጠል በምድር ስብ አጠግበዋለሁ ብሎ እግዚአብሔር እንደተናገረ ብዙዎችን ሲባርክ አይታቸዋል ይህ በ2014 የመጨረሻው በረከት የመጨረሻው ታላቅ ተአምራት የሚሆንበት እግዚአብሔር እጅ የሚገለጥበት የ400 ቁጥር በረከት አርብ ቀን ሁላችሁም በቀጥታ ስርጭት በተለይ የእግዚአብሔርን ሥራ ከኛ ጋር እየሰራችሁ ደስ ያላችሁ ይህንን አገልግሎት ስታስቀጥሉ የነበራችሁ ምክንያቱም ብዙ ሚሊዮኖች በዚህ አገልግሎት ተነክተዋል ብዙዎች ተፈውሰዋል ብዙዎች ተአምራት ሆኖላቸዋል የልጁን የኢየሱስ ክርስቶስን ክብር አይተዋል ወደ ነፍሳቸው ጌታ ወደ ፈጣሪያቸው ተመልሰዋል ይህ ሁሉ በዚህ በረከት የሚንቀሳቀሱ ሰዎች ራሳቸውን ባርከው ለብዙዎች በረከት በመሆን አሁንም እግዚአብሔር አምላክ ይሄንን ዘር የሚዘራው በዚህ አመት መጨረሻ ላይ አስደናቂ ተአምራት አረጋለሁ ብሏል ስለዚህ አርብ ሐምሌ 29 ቀን ከምሽቱ 3 ሰዓት ጀምሮ ሁላችሁም 400 ቁጥር ላይ ያለውን በረከታችሁን ወይም በ400 ቁጥር 400 ብራችሁን በቤተሰባችሁ ቁጥር አዘጋጅታችሁ በጀርባው ላይ እንዲሆንላችሁ የምትፈልጉትን ነገር የጸሎት ጥያቄያችሁን ጽፋችሁ አዲስ ነገር የምትቀበሉ ከዚህ በፊት የተቀበላችሁ ደግማችሁ የምትቀበሉበት ከዚህ በፊት የሆነላችሁ ደግማችሁ እንዲሆንላችሁ ራሳችሁን የምትለቁበትና ለተአምራት የምትዘጋጁበት ጊዜ ነው እግዚአብሔር አምላክ ስሙ ይባረክ እያንዳንዳችሁን ጌታ ይባርካል ስለዚህ ፖስታዎቻችሁ ልክ እንደዚህ አዘጋጅታችሁ የጸሎት ጥያቄዎቻችሁን ከላይ ጽፋችሁ ሁላችሁም ፊት ለፊት በቴሌቪዥኑ ስክሪን ስር አስቀምጣችሁ ትጸልያላችሁ እቤታችሁ እግዚአብሔር በስማችሁ ያገኛችኋል በችግራችሁ ያገኛችኋል እያንዳንዳችሁ የእግዚአብሔርን ክብር ታያላችሁ ስለዚህ ሁላችሁም 400 ቁጥር ላይ ያለውን በረከቶቻችሁን ይዛችሁ በ400 ቁጥር የምንባረክበት የቀጥታ ስርጭት ነው ሐምሌ 29 አርብ ምሽት 3 ሰዓት ላይ ሁላችንም እንገናኝ እግዚአብሔር ተአምራት ያደርጋል ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል በተለይ ፓርትነር ይሆናችሁ ብዙ ተአምራት ሲሆን ያያችሁ የእግዚአብሔር ቤተሰቦች አሁንም በ2014 እግዚአብሔር አምላክ ወደሚቀጥለው አመት ለሚያሻግረን በረከት ሁላችንም ዘሮቻችንን አዘጋጅተን እንዘጋጅና እንቀመጣለን እግዚአብሔር አምላክ በረከት ያረጋል ጌታ ኢየሱስ ይባርካችሁ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ ጌታ ይባርካችሁ ተባረኩ ቀጥታ ስርጭት ዘርዝሩ የሚባልበት ሰዓት ላይ የተለያየ ጥያቄዎች እስከ 5 ጽፌ ቲቪ ስታንስ ራስ አስቀምጥኩና በማግስቱ እጂ ባንክ ቤት እንትን ላይ ፎርም የሚሞላው ላይ ብሩን ከሞላ በኋላ ከጀርባው ላይ እግዚአብሔር የኛ ጥያቄ መጀመሪያ የልጅ ጥያቄ ይፈታ ብዬ ነው ግን ከታየ አይቻልም ነበር ግን ዝም ብዬ ሰጠዋት ከጀርባ ጥያቄን ጽፌ ማለት ነው ከሰጠው በኋላ አታች አድርጋ ሰጠችኝ ሂጄ ወጣው ትላንት ወዲያ ምንም የተለያየ በፊት ቁርጥማት ምናምን ይይዛል ሰው ሴት ልጅ ምናልባት መጀመሪያ ጊዜ ቢያጫና የተለያየ ማስታወክ ምናምን ባህሪ ነበር አብዛኛው ጊዜ ላይ አብዛኛው ሴቶች ላይ ሲታይ የሷ ላይ ምንም አይታይ ምግብ ይስማማል ምንም ነገር ይስማማል ትላን ሲትል ሁለት ወር ከአስር ቀን እርግዝና አለ ተባለ ስራ ቦታ የማይበላብኝ ነገር የለም ቡናም ሸጣለሁ ትንሽ ሸጣንም ሸጣለሁ
የቡና ሰርቪሶች ይበላሉ ምንም የማይበላ ጉድ የለም በቃ ነው ቦታ ዘር ገዛው ዘር እንዘራው ምንም ነገር አሁን አይጥ የሚባል የለም ሰላም ነኝ አንቺ ደም ሰኛ ስትፈጫ ሰን ዘሩን ዝሩ ገን ጀራን ከናረ ባለቤቴን ዘርዝራልኝ ብዬ ዘር ሰጠውት አንቺ እንደምን አፍገልቼ ዋቀየ ጉያ ሐለና ወንድ ለፈሰን አበጥ መሰከረ ጀዴ ዳምት ኮትስ ናጻና ፈየ ነጋን ከመና ኮት እንደደብየ ዋቀየውና ገለተ ይፈጣ ዋቀየ መቃን ሳውል ፋት ባለቤቴ ዘሩን አስገብቶ ከመጣ በኋላ ልጄም ተፈወሰ እኔም እግዚአብሔርን አመሰገንኩኝ ዛር ዝሩ ብሎ በቴሌቪዥን ሲያውጭ እኔም ዘር ማታ ሀርብለት ምሽት ተካፍዬ ጧት ቅዳሜ ሄጄ ዘር ሳስገባ አካውንቴ ላይ እዛው 400 አስገብቼ እዛው 4000 ገባ እግዚአብሔር ሰው ሲጸልይ በአራት ቁጥር ላይ ብር ላይ ማለት ነው ሲጸልይ የነበረው ከዛን ያንን 400 ብር አስገባን ቦታ ነበረ ጥያቄያችን ቦታችን ተመለሰልን ቤት ሰርቼ ገብቻለሁ አሁን 400 ብር ዘርዘርቼ ካውረት ቦታ ተባርክ ያለው ካንድ ቦታ 10000 ብር ካንድ ቦታ 2000 ብር አይገርምም ባላሰብኩት ነገር ማለት ነው እግዚአብሔር ድንቅና ተአምርን አረገልኝ በ2011 በኢንጂነሪንግ ነው ተመረቅ ግን ሆኖም ስራ ለማግኘት ብዙ ቦታ አፕላይ አድርጌ ነበር ግን ላንደም ኢንተርቪው ምንም ሆነ ለፈተናም ተጠርቻላቅም ግን እዚ ቸርች በጥሪ 5 ዛሬን ዘርቼ ላይቭ ፕሮፌት ትጸልያለ ጸለውኩ ከሱ ጋር ከዛ እንደጸለቅ ከሁለት ቀን በኋላ ጓደኛዬ ስራ ላይ ነበር ያለ እሱ ደውሎልኝ ስራ መስራት ትፈልጋለ አለኝ አዎ ፈልጋለሁ ብዬ እሱ የደወለልኝ ከሁለት ቀን በኋላ ዘር ከሰራው በኋላ ማለት ነው ይሁድ ዕለት ማታ ደወለልኝ ሰኞ ሂጄ ለሮብ ና ተባልኩ እና ሮብ ሄድኩ ስራ ጀመርኩ ተቀጠረ አሁንም እዛው እየሰራው ያለ ድርጅቱ የግል ነበር በፊልድ ነው የሰራው ነበር እዛም ግን ሆኖም እዛ አከባቢ የመንግስት የተሻለ ስራ ሌላ መስታወቂያ ሲወጣም ሌላ ዘርዘርቼ አሁንም ድጋሜ ፈተናውን አልፌ እዛም ተቀጠርኩ ሁለተኛ ስራ ማለት ነው በዚህ አመት 400 ብር በአካውንት ያስገብቼ በሶስት ሳምንት ውስጥ ያልተጠበቁት ብር 30000 ብር አገኘው ማለት ነው ምንድነው የሆነልኝ ነገር ዘር ይዘራል ዘር አለሁኝ እኔ ይሁንልኝ በየሳም በእግዚአብሔር ቤት ስራ ነው በየነም ዘራው ግን አንድ ወቅት ላይ ከሁለት ወር በፊት የመጨረሻው የእግዚአብሔር ሰው አርብ ማታ ምሽት ላይ ላይፍ ቀጥሳ ስርጭ ሲያገለግል በዛን ሰዓት ትንሽ ልቤ ተሰብሮ ነበር ልቤን የሰበረኝ ነገር ነበር ያው ሰው ነው የሚሰብረን ሌላ ምንም የሚሰብረን ነገር የለምና ከባድ ነው ስብራቱ ከባድ ማለት ማልጠብቀው አሰባበር ነውና ዘራሁኝ ሌላ እኔ ምንም በቃ እግዚአብሔር ሆይ በቃ ጨለማ ይገፈፍ ስራት ይፈታ በቃ መሆን ያለበት ነገር አንድ እግዚአብሔር ሰው መጸለይን ሊ ነበር ዘገየ እሱ ነገር ይሁን ጌታዬ ሆይ ይያልኩ በዛ መልኩ ነበር ልቤ ተሰበረው እኔ አባይ ዋንክ ነው መሰራ ከጎኔ ብርሃን አለ እዛ ሄጄ ጧት ላይ በቃ ደስ ያለኝ እግዚአብሔርን ያመሰገንኩ ሄጄ ያንን ዘርዘርቼ መጣው ልቤ በተሰብ የተሰበረበት አካባቢ እንኳን ማለፍ እስከሚያስጠላኝ ድረስ እስከሚከብደኝ ድረስ አካባቢውን ሳየው ራሱ በቃ ያስጠላኛል ከባድ ስለነበረ ጧት ላይ 2 ሰዓት ላይ ነው ወጣው ነው በቃ ሰራተኞች ሲገቡ ነው ሄጄ ያስገባው ከሰዓት በኋላ እኔ ይሄ ነገር እንዲሆንልኝ አልነበረም ሌላም ተጠብቀው ነገር ነው ያ የተሰበርኩበት የተጎዳውበት ነገር ፈልጌ እስካጣው ድረስ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ፈልጌ እስካጣው ድረስ ምንም ስፈልገው የለም ስፈልገው የለም እግዚአብሔር ሰው በቴሌቪዥን ዘርዝሩ ያለ ነበር የሚናገረው ማለት ነው 400 ብር ዝሩ እያለ የ400 ብሩን ሚስጥር እየተናገረ ነበርና 400 ብር አስገባውኝ ማለት ነው በንግድ ባንክ አስገብቼ ከዛን በከማላቀው ስፍራ ማለት ነው ያልጠበቁ ሰዎች ከሶስት ቦታ ማለት ነው እና በረከት ተለቀቀልኝ ማለት ነው ሃሌሉያ እግዚአብሔር ይባርከኝ ዋው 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 ማቃዋ ቀየው አልፋት የእግዚአብሔር ስም የተባረከውን ካንኮ ሹራቢ አበባ የዳማ በክንፈ ሞ አና ማራሚ ስሜ ሹራቢ አበባ ይባላል ዳን በክንፈ ሞ አና ማራሚ የመጣውት ከሃና ማርያም ነው ከናን ነው ላ አኩማ ሳንጀ ዳን ቻናሊ ዩቱብ ላላጅሩ
sanyi kana facasa ibirri dibafuri magessa me facasa tina lala jedani enesu endalut 400 zerzuruna mokrusti alu yeziaber sow isan jedani amasir madedde be qallape kiye kesadedde bi alape yakam silaku makudani miti dibkuma shani miti makamitini tanadake kenna jedani he qal zimbro libbe ust yimalalesalna 10000 aidellem 400 no lemin yeji alzaram biye asabkun tun kana na lape kiyare dedde bun kai daketan sanyi kana facasa ibba furbicha jedani dibba furbicha wan jedani waqayyo wan godum beku kai ta facasa njed 400 bicha sele tabala 400 on yeji zarallo biye lezarata nasawun tana bicharra mo maltu jira birri afurta mi sham bicha tana rai raw gala magutu ezi buk la 45 bir bicha nabara 2 amet mulu fe facase sane ogan darbe kanati sane fe facase matiche bazare amet basane war ust zarrawun qarre gubarate komne torbata mi lama nagal tir lai 72000 bir gabalign amas dabale kumni digdami janagal ahunum jamro 24000 bir gabalign le yesus kristos kibri hon amas dabale kumni kudafur nagal ahunum jamro 14000 bir gabalign kana boda kallakof samqamne hamana jedem beku inuma ya manatoluma ya anamana jedem beku kazi wala kutruna alaqom zimblo igorfal alastani televizini ke samanastani hanjiran fagol dios warijiran biridi ba afrika facaznu tafudannu garu bayeda qirbim ruqim yallu sawoch nya yeminzaraw 400 bir no gin yeminqabelaw buzu no qibatim mana kana jiru inni waqay nama waqayyo kana rajiru ni jilba saba kana rajiru gudda gudda da jede tanitta mana kana zibet yalle qibat bezaber saw lay yemisaraw qibat tilik no biya asballo amma kana cala mo dibanni mana kana hin cala kan tay kana cala hin cala amma yo jilbi saba kana abba mana kana ratti waqessu garbichi waqayyo inni rabbinu kanne asnaw gode ela yesa da yesa ka sudaf namonni baye wan baye gafatu inni garu birri dibba fur facasa jede malekuma kudan kenna anjenne እዚህ ቤት የሚያገለግሉ የእዚያብሔር ሰው እዚያብሔር ቀብቶ ያስነሳልን ሰው 400 ብር ዝሩ አለ እንጂ 10000 ብር አልጠየቀንም ገላኔ ዋቀየው ፈታው ክብር ለእዚያብሔር ይሁን ከናፉ ነምኒ ከናዳገይ ቻንፋጫሳ ኢናማ እነን የሰማችሁ ሁሉ ዘራችሁን ዝሩ ፈጎስ ዲዮስ ካንጅርታ ፈጫሳ ኢናማ ቅርብም ሩቅም ያላችሁ ዘሩን ዝሩ ዱዋነ ማከንጉቱ ዋቀየ ዱዋዳ ዋቀየ ገላኔ የሰውን ባዶ የሚሞላ እዚያብሔር ብቻ ነው ለጌታ ለኢየሱስ ክርስቶስ ክብር እኔ መጣሁት ከአዲስ አበባ ሰሜት ኮንዶመኔ ነው ትንሽ ዘርቶ ብዙ ማጨድ ትንሽ ዘሩ ብዙ ታይዳላችሁ አየሁት የጌታ ነጅ ትንሽ ዘርቼ ብዙ ናጨድኩ ገበሬ ትንሽ ዘርቶ 4 5 ጎተራ ያስገባል እኔም ዛሬ ትንሽዋን ዘርቼ ብዙን ቆጥ ብዙ ናጨድኩ የእግዚአብሔር እጆች ይባረኩ ቸርች አገልጋይ ነኝ ናታንም ነኝ 500 ብር ቦር ይከተልኛል ወረዳው ደግሞ ቦር 350 ብር ይከተልኛል ባረጋ አንተ መዝግቤ እግዚአብሔር ስሙ ይባረክ አሁን ያንን ላማኔ ታይናል ዘር የሚዘራ ብሎ የእግዚአብሔር ሰው እዛው ቴሌቪዥን አየው በነገ ማሪ ሄጀችን 400 እገዛበታለሁ ላስቲክ ውስጥ ነው መሰራው ጉልት እገዛበታለሁ ብዬ ነበር አልገዛም እዘራለሁ ታለኝ ነገር ተጥቂቷ ዘርቼ ትልቁን ሰበስባለሁ ብዬ ብርሃን ባንክ ወጀ ዘራው ስሙ ይባረክ በሳምንቱ ያቺ እርዳታችን ገብታ ይሆን ስል ገብታለች አሉኝ አብረውኝ የሚረዱ ሰዎች ተነስቼ ቡኬን ይዤ ሲሄድ መጀመሪያ ንግድ ባንክ ነው የሄድኩት በንግድ ባንክ ነው ወረዳው የሚረዳኛችን 350 ብር ተነስተ ሲሄድ ቆይ መግባቱን ሳላይ ወረፋሊዝም አልኳቸው ግብ ያሉኝና ገባው ገብቶልኛል ገብቶልዎታል ማዘር አለችኝ ስንት 2000 ከመናምን ገብቷል ዲ አሁን ደሞ ብርሃን ባንክ ሄድኩና ገብቶልኛል ለኔ ሊስላታው ገብቶልዎል ስንት ገባልኝ ያቾ 500 ነች እኔ በወርቦሩ 1000 ከመናምን ገብቶልዎታል ይችም ምናምንዋን አልቆጠርኳትም ጌታ ስሙ ይባረክ ሊያቆሙ ይሆን እንዴ አልኩ ሊያቆሙ ነው ምንድነው አሁን ውዝፍ ነው የሰጡኝ ምንድነው ይያልኩ ስል የዘራሽው ዘር ነው ሲል ተዛለኝ ጌታ ሆይ ነካ ትንሽም ዘርቶ ብዙ ማጨዳለ
ወገኖቼ ዝሩ ካላችሁ ከጥቂቷ ነገር ያቺ ሴት 5 ሳንቲም ቢኖራ ዘርታ ነው ጌታ የባረካት። እኛም ትንሹን እንዝራ ተጉድለታችን እንዝራና ትልቁን እንፈስ። የጌታን እጅ ነው በትንሹ አየሁት። ጌታ ስሙ ይባረክ። ኢየሱስ ጌታ ነው።